بسم الله ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን የተወደዳችሁ እግዚአብሔር ቤተሰቦች የእናታችን የቅድስት ድንግል ማርያም የሥራት ቃል ኪዳን የበረከት ልጆች የጻድቃን የሰማዕታት ወዳጆች በወደደና ባፈቀረን በሉል እግዚአብሔር ፍጹም ሰላም ሰላም ላችኋለሁ እንደምን ዋላችሁ እንደምን ለይሳደረሳችሁ አሜን ለኃጢአታችንና ለበደላችን ምዛት ሳይሆን ለምረትና እንደቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ሉል እግዚአብሔር ስሙ የተመሰገነ ይሁንልን እርሱን ጠርተን እርሷን ማነተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ስለ ቅዱሳን ስዕላት ይሆናል ብዙዎቻችሁ በተደጋጋሚ በጠየቃችሁት መሰረት ቅዱሳን ስዕላት ለምን ይሳላሉ ቅዱሳን ስዕላት በብሉይ ኪዳንና ቅዱሳን ስዕላት በአዲስ ኪዳን እንደዚሁም ደግሞ ቅዱሳን ስዕላት ፊት ቆሞ መስገድና መጸለይ ተገቢ ነው ወይስ አይደለም ቅዱሳን ስዕላት በቤተክርስቲያን ምን አይነት ጥቅም አላቸው ወይም ደግሞ ለምን ይጠቅማሉ ለቅዱሳን ስዕላት መስገድስ ተገቢ ነው ወይ እንዲሁም ደግሞ ያድናሉ ወይ የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ በአጠቃላይ ዛሬ ስለ ቅዱሳን ስዕላት የምንማማር ይሆናል ማለት ነው እንግዲህ የሚያስተምረን እግዚአብሔር ነው የሚመክረን እግዚአብሔር ነው የሚገስጸን እግዚአብሔር ነው እርሱ መካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን እንግዲህ ወደ ዛሬው ትምህርታችን ስንገባ ቅዱሳን ስዕላት በቅድስት ቤተክርስቲያናችን የሚፈጸመውና የሚደረገው የቅዱሳን ስዕላት ነገር በመጽሐፍ ቅዱስ መሰረትነት የተደገፈና በእግዚአብሔር የተፈቀደ ለመሆኑ ለሚያምን ምንም ጥርጥር የለውም በብሉይም በአዲስ ኪዳንም መጽሐፍትም ስዕል እንደነበረ የሰው ልጆችም ከፈጣሪያቸው የሚገናኙበት አንዱ የድህነት መንገድ እንደሆነ በዛሬው ትምህርታችን ላይ እንመለከታለን ማለት ነው። ከሁሉ አስቀድሞ ታዲያ ስለ ቅዱሳን ስዕላት ስንማማር ከቃሉ ጀምረን ቅዱሳን ስዕላት ማለት ምን ማለት እንደሆነ ማወቅ ያስፈልጋል። የስዕል ጥበብ የመጣው ከሰማይ ነው። አስገኙ ደግሞ አምላካችን እግዚአብሔር ነው። መሰረቱ ደግሞ መጽሐፍ ቅዱስ ነው። ቅዱሳን ስዕላት የሚለው ከሁለት ቃል የተገኘ ነው። ቅዱሳንና ስዕላት ከሚሉ ሁለት ቃላት የተገኘ ነው። ታዲያ ቅዱስ ማለት ምን ማለት ነው ስንል ቅዱስ ማለት ልዩ ማለት ነው። ቅዱሳን ስንል ደግሞ የተለዩ ልዩ የሆኑ ማለት ነው። ስዕል ማለት ምን ማለት ነው ስንል ስዕል ማለት ደግሞ የአይነ ትኩረትን የልብ ተመስጦን የሚሹ ለሚመለከታቸው ሁሉ የመግባቢያ ቋንቋ የሆኑ ማለት ነው። ስለዚህ በአጠቃላይ ቅዱሳን ስዕላት ማለት ምን ማለት ነው ስንል ከዓለም ሁሉ ልዩ የሆኑ የአይንን ትኩረት የልብን ተመስጦ የሚሹ ከተሳለው ቅዱስ ጋራ የምንግባባበት ቋንቋ ማለት ነው። ቅዱሳን ስዕላት ማለት እንግዲህ ቅዱሳን ስዕላት ከዓለማዊ ስዕላት ሁሉ ልዩ የሚያደርጋቸው ነገር እግዚአብሔር በስዕላቱ አድሮ የሚያነጋግርበት ድምጹንም የሚያሰማበት በመሆኑ ነው ማለት ነው። ከዓለማዊ ስዕል የሚለያቸው አስተውሉ። ቅዱሳን ስዕላት መሳል ወይም ደግሞ መሳል ዝም ብሎ በሰው ፍላጎት ላይ ተመስርቶ የተጀመረ አይደለም። ስዕላትን መሳል ያዘዘው እግዚአብሔር አምላክ ነው ብለናል። ይህንን ደግሞ ከብሉይ ኪዳን ጀምሮ አንስተን እንመለከታለን። ቅዱሳን ስዕላት በብሉይ ኪዳን እንዴት ነበሩ ስንል እግዚአብሔር የታቦትን አሰራር ለሙሴ በነገረው ጊዜ ስዕል እንዲስልበትም ጭምር አዞታል ማለት ነው። በዚህ በኦሪት ዘጸአት ምዕራፍ 25 ቁጥር 18 እስከ 22 ስንመለከት የታቦትን አሰራር ለሙሴ እግዚአብሔር አምላክ ሲነግረው ስዕልም ጭምር እንዲስልበት አዞታል ማለት ነው። እዚህ ላይ የስዕልን አስፈላጊነትም ጭምር እንመለከታለን ማለት ነው። አስተውሉ፣ እንዲህ ይላል ቃሉ ኦሪት ዘጸአት ምዕራፍ 25 ቁጥር 18 እስከ 22 ላይ ስትመለከቱ ከስርየት መክደኛውም ጋር አንዱን ኪሩብ በአንድ ወገን ሁለተኛውን ኪሩብ በሌላ ወገን አድርገህ በአንድ ላይ ትሰራቸዋለህ። እንዲህ ያለ የመጀመሪያውን ስዕል እንዴት ሊስል እንደሚገባው ይገልጻል ማለት ነው። አስተውሉ፣ በታቦቱ ላይ የኪሩቤልን ስዕል መሳሉ ምን ጥቅም እንዳለው ሲናገርም እዚያው ላይ በዚያም ካንተ ጋር እገናኛለሁ ይላል። በዚህ በኦሪት ዘጸአት ምዕራፍ 25 ቁጥር 22 ላይ የእስራኤልንም ልጆች ታዝ ዘንድ
የምሰጥህን ነገር ሁሉ በመስክሩ ታቦት ላይ ባለው በሁለት ኪሩቤል መካከል በስሬት መክደኛው ላይ ሆኜ እነጋግራለሁ ይላል አስተውል እግዚአብሔር ይጽፈው። ስለዚህ ስዕሉ የሚጠቅመው በርሱ ላይ ሆኖ እግዚአብሔር አምላክም እንደሚያነጋግር እንደዚሁም ደግሞ ስዕል መሳልም እንደሚገባ በብሉይ ኪዳን በእንዲያለ መልኩ ተጽፎልና ገኛለን ማለት ነው አስተውሉ። በዚህ መልኩ የተጀመረው ስዕል ለሙሴ በቤተ መቅደስ መጋረጃዎች ላይ ለጠቢቡ ሰለሞንም በቤተ መቅደሱ ግንብ ዙሪያ በውስጥና በውጭ እንዲሰሩ በታዘዙት መሰረት በመስራታቸው እግዚአብሔር ወዶና ፈቅዶ ተቀብሏቸዋል። ኦሪት ዘጸአት ምዕራፍ 26 ቁጥር 1 መመልከት ያስፈልጋል። እንዲህ ይላል ደግሞም ከተፈተለ በፍታ ከሰማያዊ ከሐምራዊ ግምጃ የተሰሩ 10 መጋረጃዎች ያሉበትን ማደሪያ ስራ ልብህ ሰራተኛ እንደሚሰራ ኪሩቤል በእነርሱ ላይ ይሁኑ ይላል። የሰለሞንም ቤተ መቅደስ አሰራር ሲናገር ቤቱንም ሰረገላዎቹንም መድረኮቹንም ግንቦቹንም ደጆቹንም በወርቅ ለበጠ በግንቦቹም ላይ ኪሩቤልን ቀረጸ ያለ ሰረ ኪሩቤል አሳሳል በዝርዝር እያተተ ይቀጥላል ማለት ነው አስተውል እግዚአብሔር ይጽፈው። ሁለተኛ ዜና መዋዕል ምዕራፍ 3 ቁጥር 7 ላይም እንደዚሁ ተገልጾልናል። በትንቢተ ሕዝቅኤልም ስዕል መሳል እንደታዘዘ እንደዚሁ በግልጽ ተጽፎልን እናገኛለን። እንዲህ ይላል ቃሉ አንተም የሰው ልጅ ሆይ ጡብን ወስደህ በፊትህ አኑራት የኢየሩሳሌምንም ከተማ ስዕል ሳልባት ክበባት ይላል ሕዝቅኤል ምዕራፍ 4 ቁጥር 1 ላይ ማለት ነው። ስለዚህ ቅዱሳን ስዕላት እንዴት መሳል እንዳለባቸው መሳልም እንደሚገባቸው አስገኙ ማን ነው ስንል ራሱ ባለቤቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። አዛጁ እሱ ነው። ፈጻሚዎቹ ስዕሉን ሳዮቹ ደግሞ ቅዱሳን አባቶቻችን ናቸው። ለሙሴ በተነገረው መሰረት ቅዱሳን ስዕላት ሲሳሉ እንደነበረ እንደዚሁ በብሉይ ኪዳን እናገኛለን ማለት ነው። ቅዱሳን ስዕላት በአዲስ ኪዳን ደግሞ እንደዚሁ ተገልጾ እናገኛለን። በዚህ በገላትያ ምዕራፍ 3 ቁጥር 1 ላይ የማታስተውሉ የገላትያ ሰዎች ሆይ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበረ ለእውነት እንዳትታዘዙ እንደዚህም ያደረገባችሁ ማን ነው ይላል። እንደዚሁ ደግሞ በዮሐንስ ወንጌል ምዕራፍ 3 ቁጥር 14 ላይ ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል ይላል። አስተውሉ። የቅድስት ቤተ ክርስቲያንን ታሪክ ስንመለከት ደግሞ ጢባሪዮስ ቄሳር የጌታችን ኢየሱስ ክርስቶስን ፍቅር እንዲያስብ ለሰው ልጆች ሲል በመለልተ መስቀል መሰቀሉን ዓለምን በደሙ መፍሰስ እንደ ቅድሳት እንዳይዘነጋው በቀራንዮ እንደተሰቀለ ሆኖ በሐዋርያው ቅዱስ ዮሐንስ ተስሎለታል ማለት ነው። የጌታችንን የስቅለት ስዕል ሐዋርያው ቅዱስ ዮሐንስ ስሎታል ማለት ነው። አስተውሉ። እንዲሁም ደግሞ የኡር ንጉሥ አብጋር ኡካማ በታመመ ጊዜ መጥቶ እንዲያድነው ወደ ጌታችን የላከው ባሪያ በጌታችን መልክ ተመስጦ ስዕልን ነድፎ ያስቀረውና ወደ ንጉሱ ወስዶ ከበሽታው ያዳነው ስዕል ነው። አስተውሉ። እንዲሁም ደግሞ 12 ዓመት ያህል ደም ይፈሳት የነበረችው ማርያም ለውለታዋ ያሰራችው የጌታችን ስዕል ጥሩ ምሳሌ ነው ማለት ነው። ወንጌላዊ ቅዱስ ሉቃስም የእመቤታችንን ስዕል ስሏል። እነዚህ ማስረጃዎች የሐዲስ ኪዳን የስዕል ማስረጃዎቻችን ናቸው። ሌሎችም እንደዚሁ ብዙ ማስረጃዎች እንዳሉ ይነግረናል መጽሐፍ ቅዱስ ማለት ነው። አስተውሉ እግዚአብሔር ቤተሰቦች። አንዳንድ ሰዎች ግን ከመንፈሳዊ ከመጽሐፍ ቅዱስ እውቀት ማጣት የተነሳ ስለ ቅዱሳን ስዕላት ያልሆነ ነገር ሲናገሩ እንመለከታለን። አስተውሉ። ያልሆነ ነገር ማለት ነው። የእግዚአብሔርን አሰራር ከአጋንንትና ከጣዖት አሰራር ጋር እያቀላቀሉ የስዕላትን ነገር ለመቀበል ሲፈተኑ እንመለከታለን። እዚህ ላይ ማስተዋል የሚገባን የመቅደሱ አሰራር ከጠቅላላ ጓዙ ጋር ትእዛዘ እግዚአብሔር መሆኑን በእግዚአብሔር ቃል መሰረት ልብ አድርጎ መገንዘብ ያስፈልጋል። እግዚአብሔር የሚያዘንንና የሚነግረንን ሁሉ ለንፈጽም ያስፈልጋል። ምክንያቱም የሚጠቅም ነገር ነውና የሚያዘን እግዚአብሔር አምላክ የሚያዘንና የሚነግረን ሁሉ የሚጠቅምና ቅዱስ ነገር ነው። ለምሳሌ እናንሳ። እስራኤል በምድረ በዳ በነዝር እባብ በተነደፉ ጊዜ እግዚአብሔር ሙሴን እንዲህ ብሎ አዘዞት ነበረ። ቅድም በጠቀስነው በኦሪት ዘኍልቍ ምዕራፍ 1 ቁጥር 8 ላይ እንደምናገኘው እባብን ሰርተህ በዓላማ ላይ ስቀል፣ የተነደፈውም ሁሉ ሳያት በሕይወት ይኖራል አለው ይላል። አስተውሉ። ቃሉ በቁጥር
ዘጠኝ እንደሚነግረን ሙሴም የነሐሱን እባብ ሰርቶ በአላማ ላይ ሰቀለ። እባብም የነደፈችው ሰው ሁሉ የነሐሱን እባብ ባየ ጊዜ ዳነ። አሰውሉ ዚለይ ማስተዋል የሚገባን ነገር ምንድነው ስንል የነሐስ እባብ ተሰቅሎ ተሰርቶ ያዩትን ካዳነ ዛሬ ያሉን በአምላክና በቅዱሳን ስም የሚሰሩ ቅዱሳን ስዕላት ማዳን እንደሚችሉ ማረጋገጥ ነው ማረጋገጫ ነው አሰውሉ የዚህም የሙሴ የነሐስ እባብ ምሳሌውና ሚስጥሩ የጌታችን ኢየሱስ ክርስቶስ በቀራንዮ ተራራ መስቀል ነው በዮሐንስ ወንጌል ምዕራፍ 3 ቁጥር 14 ላይ ሙሴን በምድረ በዳ እባብን እንደሰቀለ እንዲሁ በርሱ የሚያምን ሁሉ የዘላለም ህይወት እንዲኖር እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል ይላል አስተውሉ ምሳሌነቱን ስንመለከት እስራኤል የነፍሳት ምሳሌ ናቸው የነደፋቸው እባብ የሰይጣን ምሳሌ ነው ሙሴ የሰራው የሰቀለው የነሐስ እባብ ደግሞ የጌታችን ኢየሱስ ክርስቶስ ምሳሌ ነው የነሐሱ እባብ የተሰቀለበት ዓላማ የመስቀል ምሳሌ ነው እስራኤልን የነደፋቸው እባብ በውስጡ ክፉ መርዝ እንዳለው ሁሉ ሰይጣን ሰዎችን የሚገድል ክፉ ምክር ያለው ለመሆኑ ምሳሌ ነው ሙሴ የሰቀለው የነሐስ እባብ ግን መርዝ የለውም የነሐስ ነው ጌታችንም ኢየሱስ ክርስቶስ በዘመኑ በነበሩ ሰዎች እንደ ኃጢአተኛ ቢታይም እርሱ ግን ክብር ይግባውና ጽኑ ባህሪ መሆኑን የሚያሳይ ታላቅ ምስጢር ነው አስተውል እግዚአብሔር ቤተሰቦች ቢታይም እርሱ ግን ክብር ይግባውና ንጹሕ ባህሪ መሆኑን የሚያሳይ ታላቅ ምስጢር ነው ይህ የሙሴ ሥራ ጣዖት አይባልም በእግዚአብሔር የታዘዘ ነውና ከዚህ በተገኘ ትምህርት የጌታችንን ስዕል ብናደርግ የምንድንበት ከተያዝንበት የዲያብሎስ ሽንገላ የምንፈወስበት ለመሆኑ የሚያሳምን ቃል ነው ማለት ነው አስተውሉ እግዚአብሔር ቤተሰቦች በዚህ በገላትያ 3 1 ላይ ቅድም እንደጠቀስነው የማታስተውሉ የገላትያ ሰዎች ሆይ በአይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለው ነው ተስሎ ነበረ ለእውነት እንዳትታዘዙ እዚህም ያደረገባችሁ ማን ነው ይላል ይህ እዚህም ብዙዎችን የያዘ ነገር ነው ስለዚህም የእግዚአብሔር የሆነውን እንኳን ለይተን ለማየት አልቻልንም ይህንን ቃል የጻፈው ቅዱስ ጳውሎስ እንደሚገልጸው ለገላትያ ሰዎች ጌታችን ልክ እንደተሰቀለ ሆኖ ተጽፎ ማለት ተስሎ ነበረ ሐዋርያትና ቅዱሳን ስዕልን ሐዋርያት ይጠቀሙት እንደነበረ በሮማ ምድር ስር የሚገኘው ግበበ ምድር የያዛቸው በእነሱ የተሳሉ ስዕሎች የሚያስተውል ይመሰክራል ማለት ነው አስተውሉ በቤተ ክርስቲያናችን በታሪክ እንደሚታመነው የጌታችን የስቅለት ስዕል በቅዱስ ዮሐንስ ወንጌላዊ የተሳለ ነው የእናቱ የድንግል ማርያም ተወዳጅ ልጇን እንዳቀፈች ደግሞ ያለው ቅዱስ ስዕል በቅዱስ ሉቃስ ወንጌላዊ የተሳሉ ናቸው ይህንንም ብዙ ሊቃውንተ ቤተ ክርስቲያን አረጋግጠውልናል አባ ጊዮርጊስን ጨምሮ ማለት ነው መስክረውልናል ስለዚህ ቅዱሳን ስዕላት በእንዲህ ያለ መልኩ ሲሳሉ ነበረ በሐዲስ ኪዳንም በብሉይ ኪዳን በእንዲህ ያለ መልኩ ነበሩ ማለት ነው አስተውል እግዚአብሔር ቤተሰቦች ልናስተውል ያስፈልጋል የመጀመሪያዎቹ ክርስቲያኖች በሮማ ነገስታት አዋጅ ምክንያት በተሰደዱ ወቅት በ68 ዓመተ ምህረት በዋሻና በፍርክታ ውስጥ ሃይማኖታቸውን በስዕል ለመታሰቢያነት ይቀርጹ ነበር ይህም የተረጋገጠና እስከ 8ኛው መቶ ክፍለ ዘመን ድረስ ጸንቶ የኖረ ሲሆን በእነዚያ ስዕሎችም የእግዚአብሔር ኃይል በታምራት ይገለጽ ስለነበረ እጅግ ከብሩ ነበረ አስተውሉ በ8ኛው መቶ ክፍለ ዘመን ግን ስዕልን ከመውደዳቸው የተነሳ አማልክት የሚሉ በአንጻሩም ደግሞ ጸረ ስዕል አቋም በመያዝ የተነሱ ተነስተው ጠባቸው ተካረረ በ784 ዓመተ ምህረት ይህንን ጸባ አስተረቀ ክብርና ስግደት እንደሚገባቸው ቀኖና የሰራው ጉባኤ በመደረጉ በዘመኑ ተከራካሪዎች መፍቴ ለኛም ስራት ሆኗል ማለት ነው ስዕላት ሲሳሉም በእጅ የማይዳሰሱ ሆነው ነው ያ ማለት ቅርጻ ቅርጽ ስዕላት ፈጽመው ተከልክለዋል ማለት ነው አስተውሉ ከዚህ እንደምንረዳው ታዲያ ስዕላት እንደ እንግዳ ደራሽ እንደውሃ ፈሳሽ ሳይሆኑ በአምላክ ትእዛዝ የተጀመሩ ናቸው ይህንንም የአምላክ ትእዛዝም መሰረት በማድረግ በብሉይ ኪዳንም በሐዲስ ኪዳንም ቅዱሳን ስዕላት ተሰለዋል እየተሳሉም ናቸው ወደፊትም ይሳላሉ ማለት ነው ለስዕል መስገድና መጸለይ ከባለ ስዕሉ ረድኤት በረከት ምልጃ መለመን መማጸን ነው ለስዕል መስገድና ስዕልን መሳም ደግሞ
بفيت يسئل تواقيوش ويم سأرى سئلوش عندما ملوت زاري بزو سأرى مارايموش عندما يطلالوت لتعوت مسجد مسام عيد اللم مالتنو أسولو بسئلو عما كنينت لسئلو على بيت كبر نافكر لما قلسنو انجي سئلون ويم دقمو سئلو يمي السالبتن قوسا قوس عند عملاك لما عملك عيد اللم يبيت كريستيان هلونا كتاوك أبت قزي جمرو ينبرت انتاوي توفيتنو بأمنتنا بفكر يهونا نقر دقمو يهنس على مالتن يكزي أهير منقست يمي ورسو بفتس أمنت كننت بتمو لابت فكرنا تجتنا نجي بليل أنا قرأي دلم موسي بكزي أهير تازو كيروبيلن ويم دقمو ملاقتن سرطو نبرا بتعوتو قرانناك اني كمت نبرا انا اسرائيلا ويان بتعوتو لتعوتو سي سقدو تعوتو لتسرابت قرار انشتا ايدا لمي مي سقدود بتعوتو لي لمي عدر اقزي عبير النو يهن كتردان انيام لسئل سن سقد لسئلو بالبيت يمي سقد نو نجي لتعوتو سن سقد لانشتو عن نسقد من دالنو لبالي بيتو نسجد على نندالنو لسئل سنسجد سئلو لتسالبت لقوسا قوسو سايون لسئلو على بيت لكريستوس نو مالتن من سجدو سلازي لسئل سنسجد لوركت ويم لبرانو ويم لتسرابت قوسا ايدلم لبالي بيتو نسجد على ننجي ليسو كريستوس يعملكو سجدت لدنجل ماريام لملاكت لكبسان لسماعتات سئل دقمو يسعقا ياكبرو سجدت سن سجد لورقته لفريمو عليام لقلمو አይደለም የምንሰግደው ለስዕሉ ባለቤት እንጂ ማለት ነው ተራ የመሰሉ ነገሮች በእምነት ታላቅ ናቸው ድንቅ ተአምራትን የፈጸመች የሙሴ በትር ተራ እንጨት አትሆንበትም አስተውሉ ኦሪት ዘጸአት ምዕራፍ 4 ቁጥር 12 ላይ እንደምናገኙ ባህር የከፈለች ኤልያስ መጎናጸፊያውንም የእግዚአብሔር መንፈስ ቅዱስ ኃይል አድሮባታልና በትራ ጨርቅ አይመለከታትም ሁለተኛ ነገስት ምዕራፍ 2 ቁጥር 8 ላይ ብረት ከባህር እንዲያወጣ ነብዩ ኤልሳ የተጠቀመበት ቁራጭ እንጨት እንደዚሁ ማለት ነው ሁለተኛ ነገስት ምዕራፍ 6 ቁጥር 5 ላይ እንደምናገኘው የቅዱስ ጳውሎስ የልብስ ራፊ የቅዱስ ጴጥሮስ ጥላ የፎስ የተአምራት መገለጫ አድርጓቸዋል አስተውል እግዚአብሔር ቤተሰቦች መገለጫ አድርጓቸዋል ይልቁንም ከነዚህ ማስረጃዎችና ምሳሌዎች የምንረዳው ቅዱሳን የነፍሳቸው ቅድስና ለስጋቸው የስጋ ቅድስናቸው ደግሞ ለምርኩዛቸው ለአልባሳቸውና ለጥላቸው ተርፎ ድንቅ ታምራትን ማድረጉን ነው አስተውሉ በዚህ መሰረት ታዲያ ቅድስናቸው ለስዕላቸውና የተረፈ ለስዕላቸው የተረፈ በመሆኑ በስዕሎቻቸው ታምራትን እንደሚያደርጉ ጸጋው ደረሳቸው ክርስቲያኖች ምስክሮች ናቸው አስተውሉ ነብዩ ኤልያስ ካረገ በኋላ ደቀ መዝሙሩ ኤልሳ በኤልሳ መጎናጸፊያ ተአምራትን አድርጓል ሁለተኛ ነገስ ምዕራፍ 2 ቁጥር 14 ላይ ይህ ማለት ቅዱሳን በአጸደ ስጋ ካጠገባችን ባይኖርም በተሰጣቸው ጸጋ በእስዕሎቻቸው ሆነ በሌላ ነናት ቅዱሳት እንደሚራዱን የሚያስረዳ ነው አስተውሉ ስዕራቱን ያስጀመረው እሱ አምላካችን ስለሆነ ስዕልን ከፊት አድርጎ ርዳታን ለማግኘት በህሊና መጸለይ ርኩሰትና እግዚአብሔርን መክዳት አይደለም አስተውል እግዚአብሔር ቤተ ክርስቲያን ቅዱሳን ስላለ ቤተ ክርስቲያን ምን ይጠቅማሉ ካልን የክርስትና እምነትን ይሰብካሉ ሃይማኖታዊ ምስጥራትን ያስተውሳሉ በስዕሉ ላይ ያሉትን ቅዱሳንን እየተመለከተን በህይወታችን እንመስላቸዋለን ውስጣችን ይመሰጣል ሰማያዊ ነገርን እናስባለን የቅዱሳን ስዕላትን ስናገኝ የእግዚአብሔርን ቃል ነው የሚነግሩን የቅዱሳንን ስዕላት سنመለከት መጽሐፍ ቅዱስን ነው የሚያስተምሩን ለምሳሌ ቅዱስ ገብርኤልን ስዕል سنመለከት ከስሩ አናንያ አዛርያ ሚሳኤል አሉ እሳት አለ በዙሪያው ተስሎ እናገኘው ማለት ነው ያንን سنመለከት ታሪኩን ያስረዱናል ያስተምሩናል ማለት ነው አስተውሉ እግዚአብሔር ይጽፈው ስለዚህ ቅዱሳን ስዕላት በቤተክርስቲያናችን የተፈቀዱ ናቸው እግዚአብሔር አምላክ የፈቀዳቸው እርሱ ያዘዛቸው በርሱ አዛዥነት የተከናወኑ ናቸው ማለት ነው ስለዚህ ይህን ልናስተውል ያስፈልጋል ስግደት ለስዕላት እንደሚገባ ማወቅ ያስፈልጋል ለአምላክ ስዕል ያምልኮት ለቅዱሳን ስዕል ደግሞ ያክብሮት ስዕል እንሰግዳለን ይሰገዳል ማለት ነው በቤተክርስቲያናችን መልክአ ስዕል የሚባል ጸሎት አለ ዘወትር በነገ ወይም ደግሞ በጧት ከሚደርሱ ምስጋናዎች ውስጥ አንዱ ነው በዚህ ጸሎት እግዚአብሔር በአምላክነቱ መቤታችንንና ቅዱሳንም እንደየማረጋቸው ወሳሉ ይመሰገናሉ አስተውል እግዚአብሔር ቤተሰብ ይመሰገናሉ ስለ ታቦትና ስለ መስቀል በተጻፈው እንዳየነው
كسئل بميسجد بيت جزي لسئل بميسجد بيت جزي لتسرعو قوس حيون بسألوت بكبرو سئل سجدتو يميك أربو لبعلى بيتونو أحسولو ياقوب عباتاتشن بزنگو لجزيهير سجد بلو مس عفق دوسن دمينا جراني علنو مالتنو براو امراف ازران دو كتر عندلين دمين ملكتو مسجداتشننا مسامعتشن يميقلسو يعلنن تهتننا فكراتشننو زاري يمنو داتشوننا يزمرو تشاتشنن مثل وين فوتوغراف بينوروم بيموتوم اكبرن اندمن نيزو يعلنت مالتنو يجزيهيرننا يقدسانو دغمو بكبر يتلينو بسئلو فيت بمن نصليبت غزي ببزو اندتغلصه اغزيابير ملسي ستنال استولو اوريزيت عت مرافع 5 قطرا 22 لي بهولت كيروبيل مكاكل بسريت مكدنياو لاي هوني انغاغرهالو انداله معناته طوبنياو سليمونم مقدسون سرتو سئلون اسغيطو يقال كيدانون تابوت اسغبتو بفيتو تنبركو سغدو بيلمنو يسراويت غيتا اغزيابير اندي نبر يالو እንዲላ ለዘላለም ስሜ በዚያ አድር ዘንድ ይህንን የሰራሃውን ቤተ መቅደስ ቅድሻለሁ አይኖቼም ልቤም በዘመኑ ሁሉ በዚያ ይሆናሉ ብሏል አንደኛ ነገስት ምዕራፍ 9 ቁጥር 3 ላይ አሰውሉ ሰለሞን ቅዱስ መቅደሱን ሲሰራ አብሮ ስዕላትን ሰርቷል በታቦቱ ፊትም በሚሰግድ ጊዜ ከሰር ለሰራቸው ኪሩቤል መልአክትም ይሰግድ ነበር አሰውሉ እግዚአብሔር ተቀበለው እንዶም አይኖቼና ልቤም በዚያ ናቸው አለው ስዕሎቹን አውጣና ጣልጣውታትናቸው አይገቡም አላለውም ዛሬ ምኛን አይለንም ያዘዘን እርሱ አምላካችን ነውና ማለት ነው ይልቁንም ደስ ይላቸዋል እንጂ ማለት ስለዚህ ይህን ልናስተውል ያስፈልጋል ስግደት እንደሚገባ ቅዱሳን ስዕላት ያድናሉ የሚለውን سنመለከት ደግሞ የማዳኑ ነገር የማይሰፈረውና የማይቆጠረው እግዚአብሔር መንፈሱን በስዕላቱ ላይ ስለሚያሳድር የሰዎች ልጆች ለመናን ሰምቶ በእነርሱ ያድናል ይጠብቃል ይህን ለናምን ያስፈልጋል ቅዱሳንም ወደ እርሱ የቀረበውን ምልጃ ፈጥኖ ይፈጽማሉ ይህ ሁሉ የሚሆነው ለሚያምን ነው ግን በማርቆስ ወንጌል ምዕራፍ 9 ቁጥር 23 ላይ ለሚያምን ሁሉ ይቻላልና እንደሚለው ማለት ነው ይህ ሁሉ የሚከናወንልን ግን ስናምን ነው ለሚያምን ሰው ቅዱሳን እንኳንስ እላቸው የለበሱት ልብስና ጥላቸው እንደሚፈውስ የረገጡት እንኳን በረከት እንደሚሆን ቅዱስ ቃሉ ነግሮናል ለምሳሌ በሐዋርያት ሥራ ምዕራፍ 5 ቁጥር 15 ላይ ሐዋርያው ቅዱስ ጴጥሮስ በጥላው ይፈውስ ነበር በጥላው ምዕመናን እንደሚፈወሱ ስላመኑ በሽተኞች መምጠኞች ጥላው እንዲያርፍባቸው ከስሩ ይከተሉትም ነበር አሰውሉ ቅዱሳን አባቶቻችን ሐዋርያትም ጭምር በጥላቸው ምዕመናን ይፈውሱ ነበር ታዲያ በጥላቸው ምዕመናን ይፈወሱ ዛሬ በቅዱሳን ስዕላቸው እንዴት አይፈውሱን እግዚአብሔር ይትሰውት አሰውሉ እንደዚሁ ደግሞ ቅዱስ ጳውሎስ በቀሚሱ ጫፍ እንደ ጌታ ይፈውስ ነበር በሐዋርያት ሥራ ምዕራፍ 19 ቁጥር 11 በማቴዎስ ወንጌል ምዕራፍ 9 ቁጥር 20 ላይ እንደምንመለከተው አስተውሉ በቀሚሱ ጫፍ ማለት ነው በቀሚሱ ጫፍ ህሙማን ሲፈወሱ የነበሩ ቅዱስ ጳውሎስ እንኳን ታዲያ ዛሬ በስዕል አድኖ እንዴት አይፈውሰን ያድነናል እግዚአብሔር ይትሰውት ይህ ሁሉ የሚሆነው እንዳልነው በእምነት ነው ለሚያምን ሁሉ ይቻላል እንዳለ መጽሐፍ ስናምን ነው በቅዱሳን ስዕላት አምነን በዚህ ቅዱስ ስዕል እግዚአብሔር አምላክ ይፈውሰኛል በዚህ ቅዱስ ስዕል እድናለሁ ብለን ካመንን ይደረግልናል ቅዱስ ኤልሳ የረገጠው የመሬት አፈር እንኳን በረከት እንደሆነ አንደኛ ነገስት ምዕራፍ 5 ቁጥር 17 ላይ እንዳገኛለን አስተውሉ የረገጠው መሬት እንኳን የረገጠው አፈር እንኳን በረከት እንደሆነ እንደሚያድን ማለት ነው አስተውሉ በግርማ መለከቱ በግርማ መለከቱ በክብረ መንግስቱ የማይታይ አምላክ ከድንግል ተወዶ ተዋህዶ በተዋህደው ስጋ ለዓለም የተገለጠ ያው እግዚአብሔር ያዘዘንን ፈጽመን ደግሞ ሲመጣ በቀኙ ያቆመን ዘንድ ፍቃዱ ይሁንልን በእውነት ፍቃዱ ይሁንልን ስለዚህ ቅዱሳን ስዕላት በቤተ ክርስቲያናችን አስተምሮ እንዲያለ ትርጉም አላቸው ቅዱሳን ስዕላት እንዴት ይሳላሉ ሲሳሉ ደግሞ የሚቤታችን ስዕል በተለይ በብዙ አይነት አሳሳል ተሰሎን ያለው ትክክለኛው የትኛው ነው የሚለውን ደግሞ እንድግዚአብሔር አምላካችን መልካምና በጉፍቃድ በቀጣይን መጣበታለን ማለት ነው በቀጣይን መጣበታለን ስለዚህ እንደ ጣዖት አድርገው ስዕልን ጣዖት አድርገው የሚናገሩ ሰዎች አሉ ስዕል ጣዖት አይደለም ስዕል እግዚአብሔር የሰጠው ጥበብ ነው በርሱ አምልኮ ያሉ የሚጠቀሙበትና ከራሱ ከእግዚአብሔር የተፈቀዱ ሰለሆኑ የማይነቀፉ ናቸው ስዕል ማለት ነው
ሪዘርቭ ጥራት ምራፍ 25 ቁጥር 19 አንደኛ ነገስት ምራፍ 6 ቁጥር 23 ማንበብ ያስፈልጋል። በተቃራኒው ጣዖት ከአምልኮተ እግዚአብሔር ውጪ የሆኑ በልዩልዩ አሰውሉ በልዩልዩ ስርዓት የሚመለከትበት ቁስ በመሆኑ በመዝሙር 135 ቁጥር 15 ላይ ከእግዚአብሔር አምልኮ ከተፈቀዱት ስዕልና ታቦት የተለየ ነው ማለት ነው። ጣዖት የሚባለው ባዕድ አምልኮ ነው ሰይጣን የሚመለከትበት ነው። ቅዱሳን ስዕላት ግን ለስዕሉ ባለቤት ለስዕሉ ለእግዚአብሔር ስዕል ስንሰግድ ለስዕሉ ባለቤት ለክርስቶስ እየሰገድን ነው። ለእመቤታችን ስዕል ስንሰግድ ለእመቤታችን ለስዕሉ ባለቤት ለእመቤታችን ለቅድስት ድንግል ማርያም የጸጋ ያክብሮት ስግደት እየሰገድን እንደሆነ ልናውቅ ያስፈልጋል ማለት ነው። አስተውል እግዚአብሔር ይጽም ልናውቅ ያስፈልጋል። ለዚህ ነው አንደኛ ሳሙኤል ምዕራፍ 5 ቁጥር 5 ቁጥር 1 እስከ 6 ላይ ያለውን ታሪክ እንዳለ ስንመለከት ታቦትና ጣዖት አንድ ከሆኑ ዳጎንና ታቦትን ምን አጣላቸው? አሰው ዳጎንና ታቦት አንድ ላይ ተቀምጠው ነበር። ነገር ግን ታቦት ዳጎንን ሰባብሮ አድቅቆ አጥፍቶታል ማለት ነው። ጣዖትም ታቦትም አንድ ነው ብለው የሚናገሩ ሰዎች አንድ ከሆኑ ታዲያ ዳጎንና ታቦት ምን አጣላቸው? አንደኛ ሳሙኤል ምዕራፍ 5 ቁጥር 1 ጀምሮ መመልከት ያስፈልጋል ታሪኩን ማለት ነው። ስለዚህ ታቦት ሌላ ነው፣ ጣዖት ሌላ ነው። ቅዱሳን ስዕላትም እንደዚሁ ማለት ነው። ይህንን አስቀድመን በደንብ ልናውቅ ያስፈልጋል። እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ ስለ ቅዱሳን ስዕላት ብዙ ሰዎች በተደጋጋሚ ሲጠይቁ ነበረ። ለዛ ነው ዛሬ ስለ ቅዱሳን ስዕላት አጠር አድርገን የተማማርነው ማለት ነው። ስለዚህ የተማርነው ሁሉ ላልተማሩት ወንድሞቻችን አስተምሩ። በእመቤታችን በንጽሕተ ንጹሐን በቅድስተ ቅዱሳን በቅድስት እናታችን ስዕለ አድኅኖ ዙሪያ በቀጣይ ሌላ አንድ አስተምሮ እንማማራለን ማለት ነው። እንዴት መሳል እንዳለበት ስዕሎቿም ደግሞ ምን እንደሚያመላክቱ ያንን በስፋት እንማማራለን ማለት ነው። ለዛሬ ግን ስለ ቅዱሳን ስዕላት አጠር አድርገን መጽሐፍ ቅዱስን አብነት አድርገን ተማምረናል ማለት ነው። ስለዚህ የተማርነውን እግዚአብሔር አምላካችን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30 መቶ ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ የመንግስት ወራሾች አድርገን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። ዛሬ ስለ ቅዱሳን ስዕላት የተማርነውን እኛ የተማርነውን ሌሎችም ያውቁ ዘንድ የተማርነውን ሁሉ ልናስተምር ያስፈልጋል ማለት። ስለዚህ የተማራችሁትን ሁሉ ላልተማሩት ወንድሞቻችሁ አስተምሩ። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርናቸውም ከዚህ በኋላ የምንማማራቸው መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ ሰብስክራይብ አድርጋችሁ ደውል ምልክቱን መጫን ይኖርባችኋል ማለት ነው። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው። ይህንን ካደረግን እለት እለት ከዚህ የሚለቀቁ አስተምሮች ይደርሰናል። ይህንን ካላደረግን ደግሞ ዛሬ እንዳጋጣሚ እናስተምሮ ሰምተን ሊሆን ይችላል፣ በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ ይህንን ማድረግ ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁን አሳጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።